የአውሬው ራስ ከተባሉት አንዱ የአዳም ኃጢአት ነው የሰው ልጆችም ያን ጊዜ እኛ አምላክ ነው ብለው ያምናሉ የቤተ አርማ ያሌለበትን ነገር ግን በብሔር ወይ ደግሞ በክልል ባንዲራ በማስመሰል ቤተ ውስጥ እንዲከበር መደረጉ ራሱ እጅግ በጣም አሳፋሪና ነውር የሆነ በዘመናችን ተከናወነ ነውር የሆነ ቤተክርስቲያኗን አንገት የሚያስደፋ ድርጊት በዚህ ዘመን እየተከናወኑ ይሄ ማለት ማለት ነው የደም መፋሰስ ማለት ነው ይሄን የትም ሄደ መመለከት አይጠበቅብንም እኛ ሀገር ላይ የምናየው ጉዳይ የእርስ በርስ ጦርነት የእርስ በርስ መገዳደል እንደ ዓለም አቀፍ ደረጃም ስንሄደው ዛሬ የሰውሊ ተራ የሆነበት ነው ይሄ አንዱ የአውሬው ራስ ነው እኛ አማልክቶቻችሁ ነን ከፊታችን የሚቆመውን ነገር በሙሉ እናጠፋለን እናነቃለን በሚል እንደኔ እንዳንተ አይነት ወይ ደግሞ አለም ላይ እንደሚንቀሳቀሱ አይነት ጋዜጠኞችም ካገኘን እናጠፋለን የሚል ፊት ለፊት በአደባባይ የተለጠፈ መረጃ ዝታይም ሳውጥት ይሄ ምን ማለት ነው በነገራችን ላይ በተዘዋዋሪ በሌላ ቋንቋ አሁን እየሞተ ያለው ሁሉ ለነኝህ ለግሎባሊስቶቹ ዲፖፕሌሽን ነው ሰላም ጤና ይስጥልኝ ውድ የቃለ ቀርን ሚዲያ ቤተሰቦቻችን እንደምናላችሁ ዛሬም በድጋሚ ሻምበል አበራን ጋብዥ የላቸዋለሁ ሻምበል አበራ በኖ መርከብ የራሱ ቻናል ላይ በተደጋጋሚ ከዘመን ፍጻሜ እንዲሁም ከአዲሱ ዓለም ስርዓት ጋር እያነሳ መጽሐፍ ቅዱሳዊ በሆነና ለቀጣይ ተስፋ በሚሰጥ ፕሮግራም መልኩ በተደጋጋሚ እንደሚሰራ ታስታ ታውቃላችሁ አሁን ደግሞ በድጋሚ ጋብዥ ምክንያቱም በቅርብ የተከናወነ ነገር በአለም አቀፍ ደረጃ ስላለ እስኪ ይሄ ጉዳይ ከምን ጋር ያገናኘዋል ና ይህስ አንተ ከምታነሳው አጀንዳ ጋርና እኛ ከምናወራለት ጉዳይ ጋር ይገናኛል ህዝቦቻችንስ በዚህ በኩል በምን በኩል ተስፋ ያድርጉ እንዴት ሲዳኑ ስንል ሀሳብ አቅርበን የምንነጋግር ይሆናል አብራችሁ እንድትቆዩ የምጋብዘው አራ መካሻ ነኝ ሰላም ሻምበል እንኳን እንደናመጣ እንኳን እግዚአብሔር ይመስገን በ 23 ዘጠነኛ ወር ማለት ነው እንግዲህ በፈረንጆች 2023 ላይ ኒውዮርክ ላይ ታላቅ ፌስቲቫል ነበር በተለይ እኛ የምናውቀው በተለይ ኢትዮጵያ ውስጥ የምናውቀው ኢትዮጵያዊነት የመጀመሪያውን ደረጃ እናስቀምጣለን ከዛን ብሄር የሁለተኛውን ደረጃ እናስቀምጣለን ጎጠኝነት ደግሞ ሌላኛው ደረጃ የጎጥ ጎጥ ደግሞ ሌላኛው ደረጃ ነው እንግዲህ እንደምናቀው ምንጻመው እና ሰው ወደ ታች እየሄደ ይመጣልና አለም አቀፍ ደረጃ ላይ ይሄ ግሎባል ሲቲዝንሽፕ የሚባል ነገር ተጀምሯል እና አጀንዳ 230 ብለው ደግሞ የጀመሩት ነገር አለ እና አጀንዳ 230 ፌስቲቫል 2030 ብለው ነው ይህንን ግሎባል ሲቲዝንሽፕ እያከበሩ የሚገኙት እና ይሄ ነገር ከምን ጋር ያገናኙዋል እና ከአጀንዳ 21 የሚሉት ጋር እየተገናኘ ነው የሚሉኝ ያሉ እስኪ አንተ ነገሮችን አብራራለኝ ብዙ ጊዜ የዚህ አዲስ ዓለም ስርዓት ጉዳይ ተመጋጋቢ ሀሳብ ነው ተመሳሳይ ነገሮችም ስለሚበዙበት ማለት ነው ግን እንደ ቃለ ቀርን ከዚህ በፊትም እንግዲህ እንደ አዲስ እንደ መሆናችን ማለት በዚህ ቃለ ቀር ነው አዲስነታችን እንጂ አይደለም እና ከዚህ በፊት ሰምተዋቸው የማያውቁት ሀሳቦች ሊኖሩ ስለሚችሉ ያንን ነገር ለማጋራት ጭምር ስለሆነ እውነት ነው አሁን በቅርቡ የተዘጋጀ ፌስቲቫል አለ ከዛ በፊት ግን ኒው ወርልድ ኦርደር ምንድን ነው አዲስ የዓለም ስርዓት ማለት እንደ እውነት እንደው የአዲስ የዓለም ስርዓት የሚባለው ለእኛ አዲስ ሆኖ የሚመጣ ነው ወይስ ለእኛ የሚናፈቅ ነው የሚለውን ነገር ብናነሳ ደስ ይለኛል እና ወደ ፌስቲቫሉ እንመጣለን ለምን ይግሎባል ሲቲሽንሽፕ የሚባሉት እኛ የዛ አካል ነን ወይ እኛ እኔና እናንተ የቃለ ቀርን ሚዲያ ቤተሰቦችና እ እናተ ሌሎች የዝህ አካል ነውወይእነህ በተለይ በደንብ የሚሰሩ አካላት እኛ ነስ ወደዛ ለማስገባትይፈልጉን አልወ የነሱ አካል ለማድረግ ወይ ይሰሩ ደግሞ እኛ ነገር ሲያነገር ይጠቅመንአሉይ የሚለውም ነገር መነሳስልአለበት በአጭሩ ወደ ኋላ ስንመለስ ኒው ወርልድ ኦርደር ይሄ አዲስ የዓለም ስርዓት የሚባለው በእኛ ቋንቋ በተለይ በክርስትና አስተምህሮ አሮጌ የዓለም ስርዓት ነው ኒው ወርልድ ኦርደር ሳይሆን ኦልድ ወርልድ ኦርደር ነው በስርዓት ደረጃ ወደ አሮጎ የዓለም ስርዓት ነው እየተወሰድን ያለ ነው ያንን ነው እንግዲህ ግሎባል ሲቲሽንሽፕ እያሉ የሚያከብሩት ያንን ነው እየናፈቁ ያሉት ያንን ነው ለማንጣት እየሰሩ ያሉት በአጭር ቋንቋ የኖህ ዘመንን ነው የኖህ ዘመን ላይ የነበሩ ሰዎችን ድጋሚ ዝምድር ምድር ላይ አምጥቶ በነኛ አይነት አመለካከት አምልኮ ወይም ደግሞ ሰይጣናዊ እንቅስቃሴ የሚንቀሳቁስ ሰዎች ግሎባሊስት እየተባሉ የሚጠሩት የነኛ ግሎባል ሲቲዝንሺፕ የሚባሉት እነኛን መሆን የሚችሉ ሰዎች ብቻ ናቸው በምን ያገናኛቸዋል አንድ ጥሩ ጥያቄ ለዛም ነው አዲሱ የዓለም ስርዓት ማለት ምን ማለት ነው ብለን ስናነሳ አዲስ የሚባል ዓለም አይደለም እየመጣ ያለው ይሄ በተለይ የአውሬው ራስ ላይ የተቀመጠ ወይም ደግሞ አውሬው ሰባት ራሶች አሉት ተብሎ የተቀመጠ መጽሐፍ ቅዱስ ክፍል አለእና እነህ የአውሬው ሰባት ራሶች የተባሉት ሰባት ኃጢአቶች ናቸው ምን ማለት ነው እነኝን ሰባት የኃጢአት አይነቶችን የሚፈጽም ሁሉ የዚህ ግሎባል ሲቲዝንሽፕ ሁሉ ሜምበር ነው ማለት ነው እነኝህ ኃጢአቶች ምንድናቸው የሚለውን ስናነሳ በነገራችን ላይ አውቀን የሚሁን ሳናውቅ የዛ ሜምበር ምን አውቀን የሚሁን ሳናውቅ ለምሳሌ አንዱ የአውሬ ውራስ ተብሎ ከተጠቀሱ አጀንዳ ስረርሰው አደለም ከፌስቲቫሉ ፌስቲቫሉ የግሎባል ሲቲንሽፕ የሚባሉት ምን አይነት መስፈር ስላሟሉ ነው የዚህ ሲቲዝንሺፕ እንዲሆኑ የተደረጉት የሚለውን ማንሳት ስላለብን ማለት ነው መስፈርቱ ምንድን ነው አንዱ ለምሳሌ የአውሬው ራስ ተከብሎ ከተጠቀሱ መካከል ኃጢአተ አዳም ነው የኃጢአት አዳም ማለት እግዚአብሔርን ለመሆን ተመኝቶ ነበር አዳም እነኚ ሰዎችም እነኚ ሲቲዝንሽፕ የሚባሉት ወይም ደግሞ የሶስተኛ ወርልድ ሰዎች ዜጎች ይባሉ ወይም ሰርድ ወርልድ ሰርድ ወርልድ ማለት በሌላ ቋንቋ በነገራችን ላይ የሳተርን አለም ማለት ነው የሳተርን አለም ማለት ደግሞ ይሄ የፀሐይ አምላክ ማለት ነው የፀሐይ አምልኮ ተተክሎ የሚመለክበት አለም ማለት ነው አለም እዛ አለም ላይ ደግሞ የሚኖሩ ሰዎች የዛ ሲቲዝንሽፕ ይባላሉ ማለት ነው የዛ ሜምበርሺፕ ይባላሉ ማለት ነው ስለዚህ የአውሬው ራስ ከተባሉት አንዱ የአዳም ኃጢአት ነው የሰው ልጆችም ያን ጊዜ እኛ አምላክ ነን ብለ ያምናሉ ስለዚህ አንድ መስፈት ነው በቅርቡ እነ ክላውስ ሸዋብ እነ ሌሎቹ የተናገሩት ነው እኛ አማልክቶቻችሁ ነን ከፊታችን የሚቆመውን ነገር በሙሉ እናጠፋለን እናነቃለን በሚል እንደኔና እንዳንተ አይነት ወይ ደግሞ ዓለም ላይ እንደሚንቀሳቀሱ አይነት ጋዜጠኞችም ካገኘን እናጠፋለን የሚል ፊት ለፊት በአደባባይ የተለጠፈ መረጃ ዝታይምስ አውጥቷል ኦፍኮርስ ይሄ ኮ እነ ኖህ ሀራሪ የሚባለው ሰው እየኮ በተለይ ዩቫል ሀራሪ የሚባለው ሰው እየኮ ሞት የለም ብሎ የተናገረ ሰው እየኮ ነው ሞትን እናጠፋለን ብሏል አዝሚ ሞትን እናጠፋለን ማለት ወደ ኢንተርኔት ነው ይባለው ወደ መለኮታዊ ኃይል ውስጥ እንገባለን ነው ያንን ጸጋ እንጎናጽፋለን ያንን እንጎናጽፈው ደግሞ ማንም ኃይል ሰጥቶን ሳይሆን በራሳችን ነው የሚለው ያንን በራሳችን እናደርጋለን ነው ይሄ እኮ ነው ገነት እኮ ወደ ጥንቱ ስንመለስ ወደ ኦልድ ወርድ ስመለሳችሁ ደግሞ ኦልድ ወርድ ይመላችሁ መጽሐፍ ቅዱሳ ያለውን ቃል አደለም አዳምን ኮ ጸስአዳምና ህዋን ገብቶ እኮ ጸበለሷን ብበሎ አትሞቱም ያላቸው ሞት የለምስለምትሞቱ ሳይሆን እግዚአብሔር እሱን እንዳትመስሉት ነው ይ የከለከላችሁን ያላቸውስዚን ወደን አምላክን ወደ መሆን የሚሄድ እንቅስቃሴና እቅድ ስለዚ ስለዚህ አንዱ የዛ ሴትንሽ መሆን ወይም ሁ ጥያቄ የዛ ፌስቲቫል አንዱ መስፈርት ይሄ ነው ሁለተኛው የወንድማማቾች መገዳደል ተብሎ የተጠቀሰው የአውሬው ራስ ተብሎ ከተጠቀሱ መካከል ሞተ ማን ነው ይቅርታ ቅጥለተ አቤል ነው በአቤል በወንድሙ በቃየል ተገሏል ይሄ ማለት ማለት ነው የደም መፋሰስ ማለት ነው ይሄን የትም ሄደ መመለከት አይጠበቅብንም እኛ ሀገር ላይ የምናየው ጉዳይ የእርስ በርስ ጦርነት የእርስ በርስ መገዳደል እንደ ዓለም አቀፍ ደረጃም ስንሄደው ዛሬ የሰው ልጅ ተራ የሆነበት ነው ይሄ አንዱ የአውሬው ራስ ነው ይሄ ምን ማለት ነው በነገራችን ላይ በተዘዋዋሪ በሌላ ቋንቋ አሁን እየሞተ ያለው ሁሉ ለነኝህ ለግሎባሊስቶቹ ዲፖፕሌሽን ነው በጦርነት ምትጠፋ ትችላለህ በክትባት ምትጠፋ ትችላለህ በቫይረስ ምትጠፋ ትችላለህ እነሱ ኬራቸው አይደለም ያንተ የእነሱ ግብ በምንም ነገር ሙት ለነሱ መጥፋት ብቻ ነው የሚፈለገው ስለዚህ አንዱ ነው ይሄ እኛ እርስ ተባላን አልተባላን ጉዳያቸው አይደለም በተዘዋዋሪ ግን መጥፋትህ መሞት ለነሱ ከዓለም ላይ እነሱን ለሚፈልጉት ዓለም ለግሎባሊስቶቹ እነሱ የሚፈልጉት ማህበረሰብ አለ ወደፊት መምጣት ያለበት ብለው ቁጥሩ ያ ነገር እንዲመጣላቸው ስለዚህ የመቀነስ አለበት ማለት ነው ስለዚህ አንዱ ይሄ ነው ያሁን የውራስ ተብሎ ተጠቀሱ መካከል ሁለተኛው ይሄ ነው ማለት ነው በሌላ በኩል ሰዶማዊነት ነው ግብረ ሶዶማዊነት መችም ሁላችንም አሁን አደባባሪ የተሰጣ ነገር ስለሆነ ዛትማች ብዙ ማውራት አይጠበቅብንም ብያ ምናለሁ ስለዚህ አንዱ የዛ ሜምበርሺፕ ለመሆንህ ግሎባሊስት ለመሆንህ በነገራችን ላይ እነህ ሰዎች መድረክ ላይ ወጥተው ሲናገሩ ታላይ ማርቀብተው ነው የሚነግሩን ውስጡ ግን ይሄ ነው አጀንዳው ነው ለዘመና ሲሰሩበት የነበረው ስልታቸው ይሄ ስለሆነ ማለት ነው ስለዚህ አንዱ ሶስተኛ ያነሳ ነው ይሄ የግብረ ሶዶማዊነት ወይ ደግሞ አንድ ሰው ከፈለገው ጋር ግንኙነት ማድረግ ይችላል ወንድም ወንድ ከወንድ ጋር ሴትም ከሴት ጋር ግንኙነት ማድረግ ይችላል ስለዚህ ይሄን ካደረገ ይሄ ሰው ግሎባሊስት ነው ማለት ነው የነሱ ሜምበርሺፕ መሆን ይችላል ማለት መስፈርቱን አሟልታ ነው ይሄ መስፈርት ማለት ደግሞ የአውሬው ራስ ተብሎ ከተጠቀሱ ውስጥ የሀጢአት አይነቱ መካከል አንዱ ይሄ ነው ማለት ነው በሌላ በኩል ሀጢአት እስራኤል ነው እንሁሉንም ሁሉንም ዝርዝር ባንገባባቸውም እንኳን ጠቀስ ጠቀስ ማድረጉ ጠቃሚ ስለሆነ ይሄ ሀጢአት እስራኤል ማለት ምን ማለት ነው የሚለው ስናነሳ እስራኤላውያን ከግብጽ ባርነት ነፃ ከወጡ በኋላ ርስታቸውን ከወረሱ በኋላ እግዚአብሔር ረስተው ድጋሚ ኃጢአት ሰርተው ስለነበረ ለጣዖት ሰግደው ስለነበረ አሁን ይሄ ግሎባሊስት የምንጠራቸው ሰዎች ለፀሐይ አምላክ ሰግደው ስለነበረ እግዚአብሔርን ረስተው ያንን በማድረጋቸው እግዚአብሔር ተቆጥቷቸው ነበረ አለምም አሁን ድጋሚ እግዚአብሔር ከሰማያ ሰማያ ተወልዶ ከድንግል ማርያም ተወልዶ ፍጹም ሰው ፍጹም አምላክ ሆኖ ተሰቅሎ ሞቶ አድኖት በሞተ ስጋ ላይ ሞተ ነብስ ለሞተ መቃብር ላይ ከጨለማ ወደ ብርሃን ተመልሶ የሰው ልጅ ከሞት ወደ ህይወት ተመልሶ አለም ድጋሚ ይሄንን ውለታ የእግዚአብሔርን ውለታ ይረሳል እስራኤል እንደረሳው ሁሉ ለምን ይሄ አንዱ የአውሬው ራስ ስለሆነ ስለዚህ የእግዚአብሔርን ማንነት ዘንግቶ አውሬው ራስ የተባለውን አንዱን ይሄኛው ኃጢያት ይፈጽማል አንዱ ግሎባሊስት የሚያሰኝ መስፈርት ይሄ ነው ማለት ነው ስለዚህ በዚህ መልኩ ይሄን ያደርጋሉ ይሄን ከተባለ ሶስት በአራት በአምስተኛ ደረጃ ላይ ሞተ ወልደ እግዚአብሔር ነው ይሄ ማለትም ማለት ነው ባጭሩ ሞት ወልድ እግዚአብሔር ማለት ክርስቶስ ያለ ኃጢአቱ ያለ በጀሉ ተገልሎ መስቀል ተሰቅሎ የሞተው በእርግጥ ሰው ስለፈለጉ አይደለም እሱ በራሱ በፍቃዱ ዓለም ለማዳን ነው ተው በፍቃዱ ነው አሳልፎ የሰጠውና የሞተው የሰው ልጆችን ለማዳን ነው የመጣው ግን ቢሆንም እንኳን የሰው ልጆች ያንን ሁሉ መከራ ድርሰውበታል ስለዚህ ምን ማለት ነው ባጭር ቋንቋ በመጨረሻው ዘበን ላይ መልካም የሆኑ ሰዎች እግዚአብሔርን የሚከተሉ ሰዎች እግዚአብሔርን የሚያመልኩ ሰዎች ከዚህ ዓለም ላይ ይወገዳሉ እነኛም የወገዱበት ምክንያት ደግሞ ለግሎባላይስቲነት ስለማይመቹ ማለት ነው ስለዚህ እውነት የሚናገሩ ሰዎች ከዚህ ዓለም ላይ ይወገዳሉ እውነት የሚናገሩ ሰዎች በእነሱም አቀፍ ውስጥ አይኖርም ማለት ነው ይወገዳል ማለት ነው በስሜት ተሰደዳላቸ ተሰደዳላችሁ የሚለው ይሄ ነው አንዱ ራሱ መድኒታችን ራሱ ክርስቶስ ከ አምላካችን ነግሮና አልንነገር አስቀድሞ እንደ ዛሬ እኛ በዚህ ደረጃ እንደዚህ ቁጭ ብለ መድረግ ሰርተን እንደዚህ ብንነጋገርበትም እኛ ዘመኑ ላይ ደርሰን እንጂ አስቀድሞ የተነገረ ነገር ነው ትንቢቱ አሁን ፕራክቲካላ መሬት ላይ የሆነ እየ ያደበት ሰት ስለሆነ ነው እ ስለዚህ ይሄነው ልምችለው በሌላ በኩል ቅጥለተ ዘካሪያስ ነው ምን ማለት ነው የካህናት መገደል ነው እንደምናየው ነው እኛም ሀገር ላይ ሰሞኑን እኳ በተላላይ አካባቢ ያየናቸው አርሲ አካባቢ ላይ አሁን ለመስቀል ደመራ ከመድረሱ በፊት አባቶች በየቤታቸው እየተመረጡ ተሳደው ተገድለዋል በሚገባ የተደረገው ነገር ያስለው በነገራችን ላይ ስጋ ልብ በባ ያለበት እኛ ጸባችን ከስጋና ከደማ አይደለም ከሰማይ አነ ኩሳ መናፈስ ስጋ ነው ቅዱስ ጳውሎስ ብሎ የሚነግረን እነኝ የሚስጥ ማህበራት እንላቸው ምንም እንኳን መቀመጫቸው ኒውዮርክ ውስጥ ቢሆን መቀመጫቸው እዛ ቢሆንም እንኳን መንፈሳቸው ስፕሪቱን በመላው ዓለም ነው የሚሰራው እነሱ አንዴ ነው መንገዱ ሰርተውታል አንዴ ነገር ከሰሩ በኋላ ከዛ በኋላ ሁሉም ይፈሳል በዛ ላይ ማለት ነው እዚ አሩሲ ውስጥ እነኝህን ይህን ያደረጉ ሰዎች ካናለ ግድያ የፈጸሙ ሰዎች በራሳቸው እንደ ሰው ስትመለከታቸው ሰው ናቸው ግን ውስጣቸው ያለው መንፈስ ማ ስትል ማንም አደለም ያው ሉሲፈር የሉሲፈር ተላላኪ ጭፍሮቹ ናቸው ተቋጥረው የእግዚአብሔር የሆኑ ሰዎችን መንፈሳዊ ሰዎችን በእንደዚ አይነት መልኩ ለዚ አይነት አደጋ ያደረሱባቸው ምናልባት አርሲ ላይ አሁን የቅርብ ስለሆነ ጠቀስኩልህ እንጂ አዲስ አበባ ዙሪያ ላይ ካህናት በድንጋይ ተወግረው ተገድለዋል እዚ አዲስ አበባ ዙሪያ ላይ ክርስቲያን ሲፈርስ የተገድለዋሉ መስጊድ አካባቢ የተገድለዋሉ ያሉ የምናውቃቸው ቤተክርስቲያኖች ደግሞ እኛ እንደ ኦርቶዶክስ ተዋህዶ ቤተክርስቲያን ስለሆነ አስተምሮታችንንም ውይይታችን የምናደርገው ብዙ ቤተክርስቲያን አባቶችም ምእመናንም ተሰደው ተገርፈዋል እንደውም ምናልባት የጥምቀት ስርዓት የመስቀል ስርዓት ሲከናወን የቤተ የቤተክርስቲያኑን አርማ ያሌለበትን ነገር ግን በብሄር ወይ ደግሞ በክልል ባንዲራ በማስመሰል ቤተክርስቲያን ውስጥ እንዲከበር መደረጉ ራሱ እጅግ በጣም አሳፋሪና ነውር የሆነ በዘመናች የተከናወነ ነውር የሆነ ቤተክርስቲያኗን አንገት የሚያስደፋ ድርጊት በዚህ ዘመን እየተከናወኑ አሁን ያልከኝን ከዚህ ጋር ነው የማዛምደው ክርስቲያኖች እየተገደሉ ነው እየሞቱ ነው እየተሳደዱ ነው ቤተክርስቲያን እየተቃጠለ ነው የቅዱሳን መጽሀፍት ነዋ ቅዱሳት እየተቃጠሉ እየተሰቃየን ነው ስለዚህ በመከራ ውስጥ እንዳለን አድርግ ያስባለሁ ያሁን የስድስተኛውን ምሳሌ መወስደው በዛ ይሄ ነው መሬት ላይ ያለው ነገር ይ ስለሆነ ያለው ነገር አንዱ የዚህ የግሎባሊስቶች ፌስቲቫል እንደ ሀሳብ መነሻ ነግረው እንጂ በጣም ስናሰፈው እስከዚህ ድረስ ሊደርስ የሚችል አጀንዳ ነው ስለዚህ የካህናት መገደል አንዱ ወደፊት ለግሎባሊስቶች እነሱ ላይ የፈጥሩት አለም አንዱ እቅዳቸውና ማሳካት አለብን ብለው እየሰሩ ያሉበት ነው እየሰሩትም ነው ያሉት እና አሁን እነሱ እዛ እንደ ድሮ መጥተው እዚጋ እንደ አድዋ ላይ ወረራ ወይም ደግሞ ሌላ አማረግ አይፈላ አይጠበቅባቸውም እዚሁኛው ጋር አስቀድሞ በዘር ከፋፍለው አባልተውን ስለሄዱ የእነሱን ፕሮጀክት አሁን እዚህ ራሱ አከምፕለሽ የሚያደግ ኃይል አለ በጠቃላይ በጭሩ ያንን ነው እየተደረገ ያለው ግን ሰፋ አርገ ስትመለከተው አዲሱ የዓለም ስርዓት ማለት የኢትዮጵያ ስርዓት ብቻ አይደለም የአሜሪካ ስርዓት አይደለም የእንግሊዝ የጀርመን የፈረንሳይ ብቻ አይደለም የዓለም ስርዓት ነው የሚለው ስለዚህ የዓለም ስርዓት ከተባለ ደግሞ ኢትዮጵያ አንዱ የዚህ ዓለም ስርዓት አካል ስለሆነች ኢትዮጵያ ውስጥ የምናያቸው የእግዚአብሔር ላይ የሆኑ ነገሮች ሁሉ አታክ መደረግ አለባቸው እየተደረገ ያየን ያለው ነገር ይሄ ስለሆነ ማለት ነው ይሄን ነው ለለ የምችለው ቀጣይ አጀንዳው ያው ይሄንን ይቀር እኔ ያየሁት ነገር ነበርና መረጃ ላይ ካየሁት አንደኛው ነገር ምንድን ነው በተለይ አሁን ያለው ሁኔታ በጣም ከመክፋቱ የተነሳ ይላል ምን እየደረሰ ነው ግሎባሊስቶች በ923 2023 ግሎባል ሲቲዝን ፌስቲቫል አከናውነዋል ይህንም ሲያከናውኑ እንግዲህ በእነሱ ነው እንግዲህ የተናገሩትና ይሄ መረጃ እነሱ ጋር ነው አሁን የተገለጸው ወደ 290 ሚሊየን ኮሚትመንትስ ማለት አባላት በፈቃደኝነት አባልነት ይሆነዋሉ ስለዚህ መጽሐፍ ቅዱሳችን ላይ እንደሚለው ወደው የገቡ ተገደውም የገቡ ራሳቸው ላይ ይኖራሉ ወደፊት አሁን ተገደው የሚገቡት መካከል ነው በምናልባት የኦርቶዶክስ እምነት ተከታዮች ሊኖሩ ይችላሉ ብለን ተስፋ ግን የእምነት ተከታይ ሆነውም በስሙ ኖረው በተግባር ግን እዛ ውስጥ ራሳቸው በፈቃደኝነት የሚገቡ ይኖራሉና እና ወደ 290 ሚሊየን የዓለምን ህዝብ ተቆጣጠረው ሊይዙ እንደሚችሉ እና የምንም ሀገር በማንነት እንዲኖራቸው አይፈልጉም። ግሎባል ሲዝንሽፕ ነው ይሄ እንዴት ያመራናል ወደፊት በነገራችን ላይ ኳሪያ እዚ ጋ ባይብል አሁን ነኝ ሰዎች እቅድ ነው የተቀመጠ መጽሐፍ ቅዱሳ ያለን ነገር ተግባር ላይ ማስቀመጥ ነው ግን እነሱ አሁን ይሄን ነገር አሁን ግሎባሊስት የምንላቸው ሰዎች ለማድረግ ምንም አይቸገሩም እንደማይቸገሩ መጽሐፍ ቅዱስ አስቀድሞ ተነግሮላቸዋል ለምሳሌ ራእየ ዮሐንስን ስንመለከት ለምድነ ይህን ያህል ሚሊዮን አልክኝ አደለ ከዚህ በላይ ገና ይጠበቃል ከዚህ በላይ አለም ላይ ያለውን ማህበረሰብ የነሱ ተከታይ ያደርጉታል ይህን እንደሚያደርጉት ደግሞ ለምሳሌ አንድ አውሬ ከባህር ሲወጣየው ሰባት ራሶችና አስር ቀንዶች ነበሩት ያየሁትም አውሬ ነብር ይመስል ነበረ እግሮቹ እንደ ያንበሳ እንደ አንበሳ ይመስል ነበር ይላል ዮሐንስ 13 ላይ ራእይን ስንመለከት ይሄ ብቻ ብሎ አያበቃም ለዚህ አውሬ ዘንዶ ስልጣኑን ኃይሉን ዙፋኑን ሰጠ ይላል ሶስት ነገር ነው የሰጠው እና በምድር የሚኖሩ ሁሉ በአውሬው የተደነቁ ተከተሉት ነው የሚለው ስለዚህ አሁን ይሄ ፌስቲቫል ማለት የዛ ትንቢት አንዱ መሬት ላይ ፕራክቲካል እያየ ያለው ነገር ነው በምድር የሚኖሩ ሁሉ ማለት በምድር የሚኖሩ ሁሉ ማለት እንግዲ አሜሪካዊ የለም ኢትዮጵያዊ የለም አፍሪካ አህጉር ደረጃ ስንሄድ ሰባቱም ክፍላት አህጉሮች የምንላቸው ሁሉ ተባብረው አውሬው እንደሚከተሉት ነው የሚናገረው ግን ይሄ ማለት ግን መሰመር ያለበት ነገር ሁሉም ግን ማለት አይደለም በዛው ልክ ደግሞ ዋጋ የሚከፍሉ ሰዎች እንዳሉ መጽሐፍ ቅዱስ ይናገራል ለምሳሌ አናንያ ዛሬያ ሚሳኤልን በባቢሎን ምድር በዱራ ሜዳ ላይ የቆመው ጣዖት ምስል ላይ ናቡከደነጾር ለዚህ ላቆምኩት ምስል ማርዱቅ ለተባለው አማልክት ቁመቱ ወደ ላይ 60 ሜትር ወደ ጎን 6 ሜትር ነው እና ለዚህ ስገዱ ሲላቸው እኛ ለአንተ ላቆምኩ ምስል አንሰግድም እኛ የምናመልከው አምላክ አለን እንደው አንተ እንደው አምላካችን ከዚህ ካዘጋጀው ቅጣት በያድነንም እንኳ አንተ ታውትክን አንሰግድም ብለውት ነበረ በዚህ ዘመንም ለሉሲፈር ለግሎባሊስቶች ለሚያመጡት ትሩት አጀንዳ አንሰግድም የሚሉ ሰዎች አሉ ምንም ጥርጥር የለውም ጠንካራ ይሆኑ ማለት ነው እነዚህ ሰዎች ምን እንዳሉ መታሰብ አብረን ጨፍልቀን ሁሉም አብዳግሎስን ይከተላል ስንል ሁነሱን ጨፍልቀን ማለት ግን አይደለም ጠንካሮች አሉ ስለዚህ ጠንካሮች በዙ ጠንክራቹ እንድቀጥሩ የተኛችሁ ያልነቃችሁ ያልነቃችሁ ካላችሁ እንድትነቁ በምን አለብኝነት ደግሞ በነዘህላልነት ደግሞ ያላችሁ ሰዎች ራሳችሁን እንድትፈትሹ እንድትነቁ ለማለት ነው እንጂ አስቀድሞት ብዙዎች እንደውም በተለይ 1 17 ላይ ስንመለከት ዳቪሮስ የሰው በዛን ሰዓት ምድር ላይ በሚገለጥበት ሰዓት ብዙዎች እ ይሄ አውሬ አስቀድሞ ነበረ ከዓለም ወይም ከክርስቶስ ደስ በፊት ማለት ነው ዓለምን ተቋጥሮ ስለነበረ ከዛ ክርስቶስ ከተዚህ ከተገለጠ በኋላ ግን አሰረው አሁን ግን የለም ከዛ ድጋሚ ግን ይመጣል መጽሐፍ ቅዱስ ራሱ ላይ ራ 17 ላይ ስንመልከት ድጋሚ አውሮ ድጋሚ ምድር ላይ ይመጣልና ሰዎች እንዴ ይሄ ጠፋ አውሮ የድጋሚ ተመልሶ መጣ ነህማ ተአምረኛ ኃይለኛ ነው ብለው ድጋሚ ይከተሉታል ይላል ስለዚህ አሁን የምናያቸው ያያቸው መንገር ጥላጊዎቹ ይሄንን ቢያደርጉ የሚደንቀን ጉዳይ አይደለም ነው ግን ዘበኑ ደርሷል የሚለው እና ወደ ንስሐ ህይወት እንመለስ ለማለት ነው ብዙ ጊዜ ግን እኛ ጋር የሚደርስ አይመስልም ምን ዲአይነት ነገር ሲነሳ ይሄ የአጀንዳ 2030 ከመጽደቁ በፊት አጀንዳ 21 ነበር ተወሰነ ነበርውና ከ15 በ2000 በ2015 ነበረ አጀንዳ 230 የሚባለውን ለይተው ማጽደቅ የጀመሩት ሬዲዮ ዲጂኔሮ ማለት ብራዚል ውስጥ ነበረ መላው የዓለም መንግስታት ተስማምተው በተባበሩት መንግስታት ድርጅት ፈርመው ያጸደቁት እኔ በሀገር ውስጥ በቅርባችሁ እንዳለ በአንዲት ጥቆማ አላሳይ አሁን ዓለም አቀፍ ዜግነት የሚጀመረው ወይ ደግሞ ፕሮሰሱ የሚሰራው ዲጂታል አይዲ ወይ ደግሞ ብሔራዊ መታወቂያ በሚባል ስም የሚመጣው ኔትወርክ ነው እሱ ኔትወርክ ደግሞ ሲዲቢሲ ተብሎ ደግሞ ሴንትራል ባንክ ኦፍ የሚባለው ይሄ የዲጂታል ባንክ ሲስተም ዓለም አቀፍ ባንክ እየተዋቀረ ነው ይሄ ለግሎባል ሲቲዝን በጣም አመች እንዲሰራ እየተደረገ ነው ስለዚህ እነዚህ ኔትወርኮች ስበውን የሚያመጡን ዛሬ ኢትዮጵያዊ ነኝ ብል ያንን ነገር ይዤ ከኢትዮጵያዊነቴ ነቅለው አውጥተውኛል ራሴንኝ የገባውትና የፈረምኩት እነዚህ ዲጂታላይዝድ የሚሆኑ ነገሮች እስከተወሰነ ድረስ መልካም የሚመስሉና መልካም የምንላቸው ነገሮች ናቸው ነገር ግን ሄደው ታርጌታቸው ለነዛ ግብአት ናቸው ቺፕሴት ምናልባት በባለፈውን ፕሮግራም አንስተነዋል እና ኢትዮጵያ ውስጥ ምን ያህል ፈንድ እንዳደረገ ማወቅ ከፈለጋችሁ ቢልጌትስ እና ቺፕሴትን ጠቁማችሁ ዌብሳይት ላይ ቼክ ማድረግ ትችላላችሁ ኢትዮጵያ ውስጥ ፈንድ አድርጓል ግለሰብ ቺፕሴት በሰቦች ላይ መቅበር ይሄ ፕሮጀክት ደግሞ ኢስቶኒያ እንደምሳሌ እየተጠቀሰች ነው በአለም ደረጃ ላይ ኢስቶኒያ ሰራተኛ ለመቀጠር ቺፕሴት መግጠም አለበት ቺፕሴት የሚገጥሙ ሰራተኞች ናቸው አሁን የሚኖሩት ምናልባት ቀደመም እያልከ የነበረ ቻይና አብዛኛውን ህዝቦን በሰርቬላንስ ካሜራ ኮንትሮል እያደረገች ነው እያስተዋላችሁ ከሆነ ኢትዮጵያ ውስጥም ሰርቬላንስ ካሜራዎች በየመንገዱ አሉ ከዛ ውጭ ተጨማሪ እንዲኖር እየተፈለገ ነው ለዛ ነው የዲጂታል ብሮች የሞባይል ባንኮች የምንጠቀማቸው ሲስተሞች ወደዛ ይወስዱናል እና እነዚህ ነገሮች አጠገባችን ነው ያሉት እንደ ሩቅ እና ውጭ ሀገር እንዳለ ብቻ እንዳናስበው ነው በተለይ ለኢትዮጵያውያን ሀገር ውስጥ ላላችሁ ሀገር ውጭ ላላችሁት ብዙዎቹን ታቃላችሁ ዲጂታላይዝድ መጠቀም ብዙ ነገር እንደሚያቀል እናቃለን ግን ኮራፕት የሆነ ግለሰብ ሙስና ለሚቀበል ግለሰብ ሙስናውን የሚከለክልበት ሲስተም የለው ግን እየተነገረን ያለው ሙስናን ያቀላል ስራን ያቀላል ስራን የሚያቀልበትን መንገድ እናቃለን ነገር ግን ይሄ ኮራፕሽን ጸረ ሙስና የግለሰብ ማግበስበስ ምናምን የሚባሉት ነገሮች የሚያስቀርበት መንገድ አሁንም የለም ማረጋገጫ በቃል ስለተባለ ሆነ ማለት አይደለም በቃል የሚገለጸው ነገር የሰው አእምሮና ስነደቦና የተሰርቶ በፈጣሪና ፈሪያ አግዚብሔር ስኖረ የሚገባ ነገር ነውና ሁሉ ነገር አጠገባችን ነው ያለውና ምናልባት የዓለም መንግስት የሚመሰረተው ስንት ጊዜ ቀረው ካሁን በኋላ እንግዲህ ስፔሲፊካሊ እንደዚህ ወስነባን አንዳንድ ጊዜ እነሱ ሪያሊቲውን ለዓለም ለአለም ማህበረሰብ አይናገሩም ቱቢዘ ሆነስ ለምን ሳክሬ ስለሆኑ ማለት ነው የእነዱ ነገር በሚኒስትር ጠብቀው ስለሚሄዱ እነሱ ሚኒስትራቸውን ተናገሩ ማለት የፓወር ሶርሳቸውን የኃይላቸውን ይነጠቃልን ብለ ስለሚያስቡ አይናገሩም ግን አሁን በይፋ በደንብ የምንሰማቸው ሀ 3 እና ሀ በደንብ እንሰማቸዋለን በተለይ ሁለቱ ዘመናት አሁን ለምሳሌ በትልቅ ብናሳሆን ች አይቪ 23 ላይ እንደሚያቆም ይነገራል ያመጡት እነሱ እንደሆኑ ያውቃሉ ግን እናቆመዋለን ብለው 230 በበሽታ ደረጃ ስንሄድ ነው ብለን እሱ ብቻ አይደለም በጣም ብዙ ነገሮች አሉ በጣም ዳይናሚክ ቼንጅ አሁን አለም በነገራችን ላይ ሪቮሉሽን ላይ ያለችው ኢትዮጵያም እንደ ኢትዮጵያ አሁን በማቁሚን ባለማወቅ እርስ በርሳችን ደ ብንባላም እኳ ሪቮሉሽን ላይ ነው እነሱ የሚያስቡት እንደዛ ነው ግሎባሊስቶቹ እኛሁን ሪቮሉሽን ላይ እንደሆን ነው የሚያውቁት ዛት አዲስ የዓለም ስርዓት እውን ለማድረግ ወደኋላ የቀሩ ሀገራት አሉ ተብሎ ይታስባሉ በእነሱ ካሪኩለም ውስጥ ያን ደግሞ ኢትዮጵያ ና አንዷ እንደ ኖሩሲያ ምላት እንግዲህ ሩሲያ እና ኢትዮጵያ ምንድነው በተለይ በዋናነት የሃይማኖት ሀገር ተብሎ ስለሚታሰቡ እነሱ ደግሞ እነኛ ሀገራት የአዲስ የዓለም ስርዓትን ውን ለማድረግ ሁለቱ አንቲ ስለሆኑ በጣም ፈታኞች ናቸው ብለው ስላሰቡ ጦርነት ከፍተውባቸዋል ምንም ይሄ ልንከራከረው የምንችለው ጉዳይ ለእነሱ ለእኛ የእርስ በርስ መባላት ልንል እንችላለን ለግሎባሊስቶቹ ለጨለማ ማህበረሰብ ግን ሪቮሉሽን ላይ እንዲሆን ነው የሚያውቁት ዳት ሚንስ ኢትዮጵያን ወደ አንድ ወደ ነሱ ሲስተም ሽፍት የማድረጊያ መንገድ ነው በሪቮሉሽን ነው ወደዛ እና ኪዎስ በመፍጠር ማለት ነው እዚህ ውስጥ ብዙ ሰው ያልቃለሁ ያው እያለቀ ነው እየሆነ ያለው እሱ ስለሆነ ስለዚህ ሀያ ሰላሳ ና ሀያ አምሳ ላይ ትልቅ ዳይናሚክ ቼንጅ ይኖራል ምንም ጥርጥር ያለውም ሻምበል አበራ አጀንዳ 21 ን አድርገን ኢትዮጵያ ውስጥ ስለሚከናወነው እነሱ አስበውት አቅደውት ስለሚሰሩት ነገር አስበን እንዲህ ጭውት አድርገናል ለነበሩ ቀት እጅግ በጣም አመሰግናል እኔም ውድ የቃለ ቀርን ሚዲያ ቤተሰቦቻችን ወቅታዊ የሆኑ መረጃዎችን በተለይ አሁን በእለት እየሆነ ያለውንና በተለይ ከዘመናት ጀምሮ የሰይጣን አለቃ የሆነው ዲያብሎስ እሱ የሚመራቸው ግሎባሊስት ወይ ደግሞ የራሳቸውን የኒው ወርልድ ኦርደር ብለው አቀደው ፕሮግራም አድርገው እየሰሩ ያሉትን እና ምን እየሰሩ እንደሆነ አሁንም በዚህ በምናሳልፈው ወር ላይ ምን ያህል ፌስቲቫል እያደረጉ እንደሆኑ እነዚህ ሰባቱን የኃጢአት አይነቶችን እንዴት እየተፈጸመ እንደሆነ የየትኛው የኃጢአት አባልነት ሲፈጸም ወደ እነዛ ግሎባሊስቶች መደመር እንደሚቻል ወደ እነሱ ደግሞ አስገድዶ ማስገቢያ ሲስተሞቻቸው የባንክ የሌሎች ደግሞ የመታወቂያ ና የእንቅስቃሴ በተለይ ትራንስፖርት እንቅስቃሴ ከክትባት ጋር ተያይዞ ብዙ ነገሮች እያደረጉብን መሆኑን ማሳያ እንዲህ አድርገን አቅርበንላቸዋል አጀንዳ 21 አጀንዳ 230 አጀንዳ 20 50 ሁሉም የኒው ወርልድ ኦርደር ዋና አጀንዳዎች ናቸው ይህንንም የተባበሩት መንግስታት ድርጅት ይፈጽመዋል ሌሎችም የዓለም አቀፍ መንግስታት ይፈጽሙታል ሌሎች መንግስታት ግን ታዛዦች ሆኖ እየሰሩት ነው የሚል መነሻ አድርገን ሁላችንም ወደ መጽሐፍ ቅዱሳችን ተመልሰን ዮሐንስ ራእይ ላይ እንደተነገረው ጸንተው የሚቆዩት በእውነት ይድናሉ እንዳለን ሁላችንም ለመጽናት ያብቃል ልጆቻችሁንም ራሳችሁን ለማዳን ጸሎትና ጾም አድርጉ ወደ እግዚአብሔር ላይ እንድተመለሱ እያለን ምክራችንን በዚ አጋጣሚ እንለግሳለን ፕሮግራሙን አዘጋጅ ያቀረብኩላችሁ አርያ መካሻን ፕሮግራሙን ደግሞ በጥሩ ሁኔታ የተነተነላችሁ ሻምበል አበራ ይባል ነበር አብራችሁን ስለነበራችሁ እናመሰግናለን በሌላ ፕሮግራማችን እስክንገናኝ ሰብስክራይብ ላይ ሄር በማድረግ አብራችሁን ስቆይ ጋብዛለሁ አመሰግናለሁ